የሐምሌ ወር 2010 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር በ14% አደገ። በዚህ ወቅት የምግብ ዋጋ ግሽበት በ16.7% ጭማሪ ሲያሳይ፣ ምግብ ነክ ያልሆኑ ምርቶች ዋጋ ግሽበት ደግሞ የ10.9% ጭማሪ ማሳየቱን የማዕከላዊ ስታቲስቲክስ ኤጀንሲ አሳውቋል። ካለፈው ወር ጋር ሲነጻጸር በያዝነው ወር እህል፣ አትክልትና ፍራፍሬና ቅመማ ቅመም ዋጋ ላይ ጭማሪ ታይቷል። ሆኖም ዳቦ፣ ስጋ፣ ቂቤ፣ ወተት፣ አይብ፣ እንቁላል፣ ስኳር፣ ማርና ቸኮሌት መጠነኛ ቅናሽ አሳይቷል ተብሏል። የዋጋ ግሽበቱ ከባለፈው የሰኔ ወር ጋር ሲነጻጸር በ0.4% ጭማሪ ማሳየቱን የገለጸው ኤጀንሲው በአጠቃላይ ካለፉት ወራት ጋር ሲነጻጸር በዋጋ ጭማሪው መጠን ላይ መረጋጋት መታየቱን አስታውቋል። አጠቃላይ ሀገራዊ የዋጋ ግሽበቱን በአሁኑ ወቅት 13.5% መሆኑን ኤጀንሲው በላከው መግለጫ አሳውቋል።